ከዛንታችን ጀምሮ አብረን ያደግነው እሱን ጓደኛ የለውም። እኔም ያለ እሱ ጓደኛ አልፈልግም። ጓደኛ የሚባል ነገር አያውቅም። ከዛ ካደግን በኋላ ለመጀመሪያ ጊዜ ትሮምቦሊን ጋበዝኩት። ዮሴፍ ደግሞ ሲኒማ ጋበዘኝ። አንድ ቀን ተማሪ እያለን ፊዚክስ እያስጠናኝ ነበር። የሆነ ነገር ተሰማኝና ሳምኩት። ድንገት አባቴ በር ከፍቶ ሲገባ አየኝ። ዮሴፍን በማያውቀው አስመጣሁት። አለቀሰ። እኔ ግን ምንም አልመሰለኝም። ብዙ ነገሮቻቸው ይመሳሰላል። ሁለቱም አይናፋር ናቸው። በዛ ላይ ደግሞ የፍቅር ቆንጆ ነው። ይህ ኮምፒውተር ሳይንስ እኮ ከሰው ለሚሸሹ ጥሩ መደበቂያ ነው። ሀይ፣ አባትሽ ግን በጣም ኃይለኛ ናቸው። ዮሴፍ ከአክስቴ ልጅ ነው። ምን? እና ያክስትሽን ልጅ ነው አይሰምሽው? ልጅነት ለዛውም ከአክስቴ ልጅ በላይ ኦልሞስት ወንድሜ። በነገራችን ላይ አክስቴ ለሁለታችን ነበር ስኮር አይሞክር። ሪሊ? ያ ናይስ። የሱ ተሳካ፣ እኔን ቆያለሁ። ለነገሩ እንኳን አልሄድኩኝ። ኤፍሬም አላውቀውም ነበር። አንተን ሳይ ዋው፣ ያን ልጅነት ነው የምታስታውሰኝ። አይ ወቅ ለም ኤፍ አይደለም የሴት ጓደኛ ወንድ ጓደኛ እንደሌለ አውቃለሁ። በቃ ህይወትን በብቸኝነት መኖሩን ለምጄዋለሁ። ተስማምቶኛል። የማይለወጥ ጸባይ ስለሆነ በእናትሽ ተይ። ሁሌ ከተፈጥሮ ጋር እንድትጣላ ትኖራለህ። ሰዎችን የመሰለች ልጅ አግኝቶ ሀይ። ይሄ ልጅ አሁንም አልመጣም። አልመጣም እናንዬ፣ አልገባም። ገና እኮ ነው። ብቸኛውን ልጅ አንድ ሰዓት ተኩል ሆኗልና በእናትሽ ፈራለሁ። ተይ። አይኖ እንደምትፈራ ዮሴፍ እንዳንተ በጣም ፈሪ ነበር። ኖርዌይ ሁለተኛውን ዲግሪ ሲሰራ ነው ታክሜ የተሻለው።
በሽተኛ አይደለም። ሰው እስከመሸሽ የሚያደርስ ፍርሃት እኮ ጤነኝነት አይደለም። እንደውም ቆይ ስሙን ነግሮኝ ነበረ። የሆነ የፎቢያ አይነት ነው። ሺዞይድ መሰለኝ። ጠይቄ እነግርሃለሁ። ለማንኛውም ወንድ ያለ ሴት፣ ሴትም ያለ ወንድ መኖር ክልክል ነው። ለምን? ተፈጥሮ ነዋ። እኔ ተፈጥሮ ደግሞ እንዲህ ነዋ። እኔ እችላለሁ። ገዳም ገብተ ነዋ። ሳትነግረኝ በርቀት ተመዝግበሃል። መሸ፣ እንሂድ። ንጉስዬ አያነሳም። ወንድ ልጅም አይደል? ስንት ነገር አለ። ምናልባት ከሴት ጓደኛው ጋር ሲኒማ ገብቶ ይሆናል። ደግሞ ስልክ ለማንሳትም አይመቸው ይሆናል። አይ እንደሱማ ቢሆንልኝ የዛሬዋን መቤቴ ታውቃለች። ተው ንጉስዬ፣ እጮኛ እንዳለው ነግሮሃል? አረ ከኔ ጋር እንዲህ አይነት ነገር አውርተን ማናቅ። ፀሐይ! አቤት። የምታውቂው ነገር አለ? አረ የለም ሽዬ። እንዲህ አረ ምንም ነገር የለም። አይ እሱን የዳርኩ ይለት እመቤቴ፣ ብቸኛውን ልጄ አይኔ ለክብርሽ መግለጫ ዣንጥላሽ ዣንጥላሽን ይዤ ነው ደጅሽ የምመጣው። ተነሽ በቃ፣ እሱ ያለው ይሆናል። ንጉስዬ ስደውል እረብሸው ይሆን? ኤፍሬምዬ ምን ነው ስልክ ስደውል የማታነሳውን? የተጨንቅ ደርሻለሁ ብዬ እኮ ነው ናኒ። ይኸውልሽ ደግሞ ለደሙም ለጨጓራውም ጥሩ ነው። ስልኩን ስደውል እኮ የበጠበጥኩ መስሎኝ። ምን ስራ የለ በዚህ ሰዓት? ስራ እንዴት ነው? ጥሩ ነው ሽዬ። አይ ጓደኛቴ ከፖናችሁ ጀመረች ደግሞ ዛሬ። ትዝ ይለኛል ለመጀመሪያ ጊዜ ሴክስ ያደረኩት ከጎረቤታችን ልጅ ጋር ነበር። አቦ፣ አዲስ አበባ ደግሞ በጎረቤት ልጅ ነው የምትጀምሩት? አረ እኔ ብዙዎች የማውቃቸው ከሰራተኛቸው ነው የጀመሩት። እኔ ራሱ በሰራተኛችን ነው የጀመርኩት። በማግስቱ የደም ፎቶ ተነሳ። ማሚዬ አንተስ? አይ አቦ፣ ድሮ ነው እሱና ጫት የጀመርኩበትን ጊዜ በፍጹም አላስታውሰው። እስቲ አሁን ምን አለበት አንዲት ቆንጂ የአዲስ አበባ ልጅ ብትፈልጉልኝ። ለአንተ ማሚዬ ምን ችግር አለው? ይኸው ታዲያ እንደ ጆትኒ በሳንቲም የሚሰሩትን አይደለም። ኤፍ አንተስ? ምን ሴክስ ያሟል እንዴ? አዎ ነበላ፣ አትፎግረን። ይሄ ኮምፒውተር እኮ ሲበዛ ለእንትንም ጊዜ ያሳጣል። ድንግል ነኝ እንዳትለኝ። ወንድ ልጅ ወይ ለጅ ወይ ላንሶና ነው። ተው እንጂ።
كروس ولا شيء صارت شيء لا تعلم. مالت. يبينون. ولا سويت شيء تلاقي يبغوا تقولوا باند جزيلاند بيت بيكفلو. ذا بيت بيكفلو عندك قبل ما تروح تشتغل. من أفقه لك. تلك ما جرى كوني سرا. تلك ما. يوحى يصل كيف ببرات بين عندي. توم سايبر على من جسدي متكرات تفادر بلوت إن جسدي كوني على ربنا. بيت أم كوني شيء بحال بيت. إفريمين بيت أم بيت بيت. يس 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 يس. بيل جيتس ما تقولني. إفريمين يكون جدنا تركي. تركي. هاي إف زاري تاكسي تكت أمي سويه أوه ماي جاد نخدم ياسك أنت I don't know سيد أتانا كتب بس مسلي أفك ألال مدد مدد بيشتو كذا من بيتونا أني دم أنا مش هقبل شيء مسلي شيء أتات كورتنا كورت شو فير مدينا وتاكسي شروع شروع شتى بس أت شروع بلتي أتال لندي سين سيد يوم بتلو ترونا تجاوب لكم أري بس أت أتلان تكتمتة ستلو عالكبتهم استوانات مالت نيبل لا تشوشو في رأس ورد اللين يالو أسكا؟ منو أسكا اللي؟ سكار دي؟ ما بتي كبر اللين يشروي بلا يورد سيلا أسكا؟ بزالي رمو سكارا مو مسافر اللون كوي يالو قاتل إفريم كم رمي أسكا؟ የሚያስቀ ያስቀኛል እኔ ግን አስቀ ዛሬ አፈናልካ አይ አይ አመሰግናለሁ እንዴ ከፍዬ ኩል ጋር ዝም ያልኩት አመሰግናለሁ በእናትሽ አሁን እንደዚህ ስራ ሰው እንዴ እኔ እናንተ ልወልድ ነው አንዴ ወደ ሃይ አወይ ቅርታ በጠበቅኳችሁ መሰለኝ سلام كوكو هاني انا زازيلي شنو مكينا من تكاش لتاسنا شنو اندي اندي نش اندا في امي بسن اندا اندي نش اندا منش اندا انا نش افري منا اغزابير مسغن بس يعرف بيت اتو نغوسو اندا من ادرو دنا دس جمبري اغزابير مسغن اندا من ادرو دنا نوت دنا نش اغزابير مسغن دنا دنا ለዴቨሎፕመንት የሚያስፈልጉን ነገሮች አሉ። ይበልጣል ኔትወርክ ሎድ ሲሙሌት የሚያደርገውን ፓርት ሰራዋለ። ባንድዊድዙ ያው 512 ኪሎ ባይት ፐር ሰከንድ ነው። ማሜ ቦሌ ብራንች ምን ያለ ፓለት ፕሮጀክቱ ኢንፎርሜሽን ጋደር እንዳደረጉ ቼክ ታደርጋለ። አላደረጉ በሳምንት ጊዜ ውስጥ ተደርጎ እንዲያልቅ። ፋሲሌ ከዚህ በፊት ከነበረው ጋር ኢንተግሬሽን ቴስት ተሞክሯል። ከዛ በኋላ ከኔ ጋር ሲንክሮናይዜሽን ጨርሳለ። አራሱስ ለመልካም ነው ትግስት ይውድ ቀለበት ልታስር ነው እሰይ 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 ማን ደስ ያለሽ እሰይ እንኳን አብሮ ደስ አለን የፍሬምዬ እናት እንዳው እኮ ድንገት ነው ይሁን አንድ እሷ ብቻ ነበረች የቀረችብኝ እሷም እንዳው ጨከነችብኝ ልሸኛት ነው እሷንም ጨክናለች ከነቻ አይባልም ተመስገን በይ ጋብቻ እኮ ክብር ነው እስቲ አረፍ በይ እንግዲህ ምን አደርጋለሁ ይሁን አረፍ እሺ ለፍሬምዬም ንገሪልኝ እሺ እሺ አንተ ስትፈዝ የስንት ጊዜ ታናሽ ቀደመች ይበይልኝ እንዳትቀሩብኝ እንግዲህ እሱ ባክሽ ዋጋም የለው የሱ ነገር ዋጋ አይ ረባክሽ እንዴት እንደዚህ ታያለሽ እሱ እኮ አስተዋይ ልጅ ነው የምትሆነውን እስኪ ያገኝ ድረስ ነው የፍሬም እናት ለምን እንደዚህ ታያለሽ ይሁን በቃ በቃ አሁን ይሄን ፎቶ ወደ ፎቶሾፕ መውሰድ እኮ እዛ ላይ ከወሰድሽ በኋላ እንደፈለግሻለሽ ይኸውልሽ ፎቶሾፕ ላይ ነው ያለው ከዚህ በኋላ ትሪት ማለት ደፈልክሽ ይኸውልሽ እነዚህ ቱሎቹ ናቸው እነዚህ ቱሎች ተጠቅመሽ እነዚህ ናቸው ቱሎቹ
نزل لك وقلل متقم استي مكر من افريمي الكو كبرنا شابم قزقزة عنده بتأم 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 نصر يا بزها كان ماتا كان ماتا ناني سرابي مزاقوا يقودا سرابكو حيوات هايوان سنت دس سدس ميلو نقروا اتشالو ينورا نيقن مدسة توسرا سرانا سرابكو تدارا هايوان النفل دم اوجه على متى تطهال سقطلس بالتاقوان ما نتقس دي جنبر ليج تقست ميمي؟ من أكاد انجين يلا طيب بانش عمرا لانشو تأييكو انت تأييكو اهل بانش عمرا لالكوش ايه يا ميكي انت اسمش عالسوك من تدار نوع مثلي يقل لا تشونال يا من قلت نا تدار خرني هو هني ما مش عدرينينا هولي كسو بتاعت ونات شنو قادنيو تشه هولو يلي تجاي توال اني بيتشا سالزر لموت لجن بيبلوين انت لمولد يالي هير كبت تابوت يلي من نو كسو كل بتادرغي كويني ماغبات كانشي كسو بالاي مونغا من يغنانيو موتي سايمتا اربا كهغبا ماشي يتايبلات تككلنات تداب دستينيا يوس لرسا تبلو ادلش ميست ميمطاو اني اون دستينيا لي الفلك هاي لجنت من لجنت اغوتي يالا ينورا ايين ايه كايسي እሱ ነው ልጅን ያበላሽ እንደሱ ከመጣጥ ጋር ተጋብተ መኖር ትፈልጋለ በቂ ደሞዝ አለ መኖሪያ ቤት ችግር የለብህ አረ ለኛ ሰርቪሱ ይበቃናል ይሄንን ቢሆን እንደቀልሃል እኛ እንደስ እንዳይለን አኒ ወይ የስኮላርሺፑን መልስ ለምንድን ያላክሽታቸው ባክቶስ Honey, are you crazy? Father, but I'm not going to be here. I know. Thank you, Alish. I'm going to be here. Yosef, I'm going to be here. Right, I'm going to be here. You're going to be here. You're going to be here. I'm going to be here. I'm going to be here. I'm going to be here. Yosef? Yeah. يفرت باش تاسمو من نبرالكين سكيزوفرينيا او استسلس بدن نغري سكيزوفرينيا باش تا دلم يسبنا متزنف نو اوكي سكيزوفرينيا هيك كريل باچو سووچ زو گيزياچون بچاچون مسالف نو يفلوت اكزاكتلي سلامن نغريش بزو نو سفي نو فكر بوي فريند جيرفريند ستايفل گال بتام اينا فارس لو نو سووچ ቻቸው ማሳለፍ ነው ማለት ሃኒ ታውቂያለሽ አይደል ብዙ ተስቀይቼ ነው ግን ለምፈልገሽ ነው ፈልጊው ነው እሺ ላይክ ከምና ምናም እንዴት እንደሚረዱ ታቃለ ከምና ምናም እኮ የሚረዳቸው ሰው ካገኙ ያስፈልግ ከምና ያስፈልገው ማለት መጻፈው አለኝ ቤት እስኪ ዮሴፍ ነትና በእግዚአብሔር አሁን ይድነስ ለምን ፈለክሽው ግን እነግራለሁ ለምን ፈለክሽው እሺ ጸኝና ነግራለሁ ንገሪ ንገሪ አይና ፈራፍ ቅሪ ካልሽፍሪ አንዳንዴ ቢታጥራለ ምን ማለት ምን አቃለ ሁሉ ግዜ በጣስ ቅርምን ነው ማገኘው
كيف يمتال فلاتة؟ من عرفك؟ أسفك طيب أتاك جديد ناس عادك هانيه ايو صوص تعمت ملو ساك أم مايك أي رسو تايو بكا عند درو تايو تايو بكا تايو بكا عند درو تايو عند درو تايو صبر زينب سبلين تقوى تلا شوار اوه كون جو كون اچاستاو كنيا تي يني قوات دنيا كون بزار اي دمو كذار جمرو عبر الله منور تسمام دانا ده مالا سرگونا سبن اي نبارو ازار اي عمد مغن يو تنش وفر رادت اون اون يسيت ميست ماغنية تدلني نتر كون دمي ستالاني كتموات بلاش تالج ايتوبيا ملاكي تابقا ننج اندي واند رسبة راسو تاو تستي فاسيل سرق مبلات مالب سرق قالو راسو ودي دينت كتما سرقو قبا مالس اندي سرق مالتكو مشروج مدرك لايك وچ بلو ገንዘባቸውን ተምቺ ሲመታው የሚያዩበት ፕሮግራም ነው እኔማ ሙሽሮቹ ራሳቸው ተምቺ የሚሉኝ ስለሚመስለኝ አልሄድም የትዳር መነሻው ፍቅር ከሆነ ጥሩ ነው ከፍቅር ጋር ከሆነ ይስረቁ የኮምፒውተር ስራ ይከብዳል 98% የሶፍትዌር ዴቨሎፐሮች አላገቡ ስለዚህም ከ2% ስለተቀላቀልክ እንኳን ደሳለ በነገራችን ላይ ዛሬ ያካፕሉኮ ቤት የኔ ፍቅር ይወት ታሪክ ነው የሚተረከው ምጋብዘው ካለ ምንድን ነው ካፕኩ የታፈነ የፍቅር ህይወት የሚፈነዳበት አብዛኛው ዛም ይመጣው እንደኛ ከኮምፒውተር ጋር የተጋባ ነው ምን ተቀማል የፍቅር ህይወትን ካፈንከው ሸክም ጭንቀት ነው የሚለቅብ ባህሪ የመቀየር አቅም አለ ለሰው ካማከርከው ግን ሪላክስ ታድርጋል ማንም ሰው ከፋም አነሰም በዛም የራሱ የሚነገር የፍቅር ህይወት ታሪክ አለ አውዝም በላ ለምን ስናተስዶ ምን ማይገቡ የሷ ፈላጊዎች በጣም በዙ። እኔ ደግሞ ከነሱ ጋር መፎካከር አልችልም። አንተ ፍቅር ይልቅ የነሱ ጥቅም ይበልጥብኛል ብላ ጥላኝ ሄደች። ከሰባት ዓመት በኋላ እሷም ተመካበቱ በተዋደ በዘዘ። ነዛለውልሽ የሚሏት ጓደኞቿ በሙሉ ራቆት። እኔ ብቻዬን ቀረሁ። ምንድነው የሚያወራው? ስለ ፍቅር ይወታጨ የተጫወቱ ታዲያ ሲለምን ያወራል ለኔ ግን ያቺ ድሮዋ መስከረምናት አሁንም ወዳታለሁ አሁን ይብቼ ናት ከኔ ጋር አብራኝ ትኖራለች በጣም ደስ ይላል አይ ቲንክ አስተዋይ ነው
ዛሬ አዲስ እንግዳ አለን። ራስን በማስተዋወቅ መጀመር ትችላለህ? ኔፍሬም ባላሉ። እሺ ኤፍሬም። ይሄ ስለ ፍቅር የምናወራበት ስለ ፍቅር በነፃነት የምንወያይበት ቤታችን ነው። ስለ ፍቅር በነፃነት እናወራለን። አንደባበቅም። ሄዋን ጉልበተኛ ናት አይደል? ሁላችንም የጉልበቷ ተጠቂዎች ነን። እስቲ አንተም የፍቅር ህይወትን ብታጋራ። ይሄ ፍቅር ህይወት የለኝም። ማለት አንተ ከላፕቶፕ ጋር ተጋብተ የምትኖር ትመስላለህ። ወደ ህይወት ተመለስ። ወደ ተፈጥሮ ተመለስ። ወደ ራስ ተመለስ። ቶ ሲገባው ይመጣል። ቶ አሁንስ ንጉስ ይሄንን በሸጠን ወደ ሌላ ሰፈር እንሄድ መሰለኝ። አንቺ ደሞ ገና ለገና ልጅ አዳርኩም ብለሽ አፈርኩኝ። እንደው ሰው ሁሉ መደምደም ብሎ በስሜ ቢጠራኝ ደስ ባለኝ ነበር። የኤፍሬም እናት አይለሱ ጊዜ እያሉ በየሰርጉ ጤነኛ መስሏቸው ደግሞ በሽተኛ ነክሽ ይቅር ይበለሽ። ወግ ማረግ ላሳያት። ምንድነው ድምፅህ ነው? የለም ደህና ናት። ጨጓሯ ተነስቶ ነው። ምን በልተሽ ነው? ለትግስት ቤት ነው አሉ እንዴ የተባለው? ድንግልን እትዬ ሲጨፍሩ አለገና አለገና የኤፍሬሚያም አለገና ተባላል። በዚህ ተናዳ ነው ተጨጓራ የተከሰከሰው። ደሞ ብለው አለገና አለገና። ቆይ እኔ ምን ላድርግ? እኔ ምን ነገር እኔ ራሱ እዚች ቀያ ተመጣው ሶስተኛ ማለት ነው። የቀየውም ሰው በሞላ ልጅ ወንድራ። ተው ግን የፍሬም የተው ተው ወሃላ እንዳይቆጭ። እኔ ምንሽ ለምን ትነጥያት? ጓደኛ አለችው የሚወዳት ጓደኛ አለችው ያት አረክ እኮ ነው። በእናትሽ ያይሽ ተራም እኔ በእንደዚህ አይነት ነገር ውስጥ እጄን አልሰድም። ድና ታድራለች እንደዛ በያት። በቃ በጫዋታንሽን ድና ታድራ ተይታታል። መቼስ ላንተ አላረገ የለ ልበላቸው ልከራታ እንዴ? አይ እንዴ ምን ሸገረኝ ምን አይነት ድና ነው አንቺ? ሳይ ደግሞ ሳኑ ኤፍሬም ይሄ በጡቴ ምንድን ነው እሱ? ታስጨንቂው እንጂ ጓደኛህን አስተዋውቀኝ። ነገ ይዛሃትናና አስተዋውቀኝ ልጄ። በሽታዬን እምድናለሁ ይሻለኛል። እሺ በላት ኤፍሬም። ናኒ የኔ እኮ ፀሐይን ጓደኛ አለኝ አላልኳት? አረክ አንተ አይጠፋም ብዬ ነው ኤፍሬም። ናኒ በቃ እመቤቴ ልቦን አሁን ትስጥ። ብሞት ግን እንዳታዝንብኝ እንዳታዘኝ። ቆይኝማ ወይ ፍሬም ከምሰራው ቀድማላንኩ ምን
ኤፍሬም ዛሬ እኮ ጊዜው ጥሩ ነው እንደኛ ዘመን እኮ አይደለም በጣም ብዙ መስናኛ ቦታዎች አሉ እህ ለሞላው ሴት አይወድም ሺ ፈራለሁ በእውነት ስላልሞከርከው ነው ዓለም ነው በቃ ሺ ሞክራለሁ እሺ ተባረክ ልጅ ብሩኩን አንተ ብትቀልል ብትቀልል ከናን እየጋራ እንዴ እኔ ቀደም እንታ የምቀልል ነው እቺ ደሞ ጨጓሯን እያይሻታል ነበር አረ ተው ተው ፍሬም የታው እኔ መጀመሪያም ተናገር የነበር ይሄን ነገር ያ ስናገር አትሰማኝም እሺ አሁን ወረቀት ስጠኝ ይሄን ወረቀት ደሞ ታንተ ጋር ምን ያከራክሪ እዚህ በሞላ ተቀየም ተቀይ ተቀይዳማ ተቀይዳማ የቀይ ዲያማ ተወፍራም ተቀጭን ተመካከለኛ መካከለኛ አንድ ያሷትን ያቱኛ ልጅ እኮ የቀዳማ እና መካከለኛ ናት እጅ ጸባይ ያለታቱሎ እንጂ ብርጫማ ይችላል ባቶቶ ነው ተረጅም ታጭር ተመካከለኛ መካከለኛ አንድ ያሷትን ታዲያ ጥሩ ጨረሽና እጅ ሮክ መካከለኛ እንግዲህ ፍሬሜ አሁን እቺኛ የቱን መትወክል አንዴት ኮረደ እዚህ ቤት ሰሞኑን በጥጥቃት ፈለግ ለደም ሲልጭ ኮምርጫውላት ለከሱ ካና ልሳመድ ተሰማኛል አደ ከነን ይዘህዲያ ቸንወ ኮረደ እዚህ ቤት እንደታመጣ ለናንየ መድሃኔትና መፍትሄ እሷ ተሰማኛል እዚህ ጓደኛ ማያዝ ሚስት ማግባት ሁለት ነው ትልቅ ጥቅም አለ ለዚህና ለየናሽ ጥሩ ምሳሌ ሆኖ አሳድገውኛል ፍቅር ምን እንደሆነ ማቃለሁ ግን ፈራለሁ ቀላሉ ነገር ከስራ ጋር ተስማምቶ መኖር ሆኖ አግኝቻለሁ በእናንተ የጊዜ ኑሮ ለተፈጥሮ ቅርብ ነበር አሁን እንደነሱ ዘመን የተፈጥሮን ድምጽ እየሰሙና መልስ እየሰጡ መኖር አለም በቴክኖሎጂ ተወጥራለች እኛም ተወጥቷል ልጆች ነን እኔና ሺ መቼም አይበርዱኝ አሁን በወጣሽ ወረቀት ሚስት ይገኛል እንዴት ሲቀይዳው እንዴትስ መካከለኛል እኮ ተፈጥሮ አንዳንዴ ያልተጻፉ የራሱ ህጎች አሏት ማግባት ከነዚህ ህጎች አንዱ ይሆን ሁላችሁንም እንኳን ለድርጅታችን 10ኛ አመት በሰላም አደረሳችሁ። እሁድ 12 ሰዓት ላይ ኦል ታውን ዝግጅት ይኖራል። ለሁላችሁም ሁለት ሁለት ካርድ ተዘጋጅቷል ከናጫዎቻችሁ ማለት ነው። እንግዲህ የሌለውስ ከሆድ ይፈልግ። የቅርንጫፍ ሰራተኞች በሙሉ ይኖራሉ። ሁሉም ዝግጁ ምግቡ መጠጡ ከናል። ኦ ጉድ ፈላ። ለተነ ሲጫጭ ሰዓት ይከበረ ፍሪ አንዴ ላናገ
ግባ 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 አሀ ፕሮጀክቱ ምን ደረሰ? አላለቀልኝ። እ? ቶሎ ቢጻፍኩ ሰዎቹን አነጋግረን ወደ ስራ መግባት እንችላለን። ኤፍሬም በደህና ናቸው? አይ ደህና ናቸው። ይሄን ሰሞን የስራ ፍላጎት ልክ አይደለም። ለጊቶ መግባት ስራ ማዘግየት ጀምራል። ባክ ኤፍሬም ችግር ካለ ንገረኝ። ምን ችግር የለም አጋጣሚ ነው ጨርሰዋለሁ። ምን እዚያ አካባቢ የሚያስቸግር ሰው አለ እንዴ? እ? የሚያስጨንቅ ምናምን ሰው ካለ ንገረኝ። እዚህ ድርጅት ካንተ የሚበልጥብኝ ሰው የለም። አባርልሃለሁ። አንድ ትኬት ተርፏል። በላላ አንዱ ትጩ። ከትግስት እያጠገብ ያለችው ስቃዋል። ያቶ ሰብስቤ ልጅ አይደለችም እንዴ? አዎ የትግስት እኮ ውድ ጓደኛው አብሮ አደጓል። ቤዛ ነች ኮረሳሻት እንዴ? መደምደም እንዴ ማለት ነው። ቀይዳማ መካከለኛ ኤፍሬም ይየምርጫ ባክሻው ልትገምሽ እስቲ። ወይ ማዘር በእውነት በእውነት ይብቃኝ። በተጨንቅ ምንም እኮ አልተጋባሽ። አረ ምን ያረጋል? ሌላ ቀን ከሳለ ግድ የለም። ኤፍሬም መጣ። ታውቁ። እሺ በዛ ተሳሳሙ እንጂ ሰብስበይ ልጅ እኮ ነው። እሺ ደና አታውቂም? እዚህ አይ ባይና አቋለሁ። ወይ እኔ ግን አላውቃትም። እንተማ መቼ ሰው ታቃለ? አረፍ በይ ልጅ። እሺ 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 በሉ ልግባ። እሺ ትገባ? እሺ በይ መጣሁ። እስኪ ይገርምሻል፣ እንዴት አይነት ግሩም ልጅ መሰለሽ! በኮምፒውተር የመጣቀ ኃይለኛ ልጅ። በጣም ደስ ይላል። በዚህ ላይ ደግሞ ሃይማኖቱን አክባሪ፣ ሀገሩን ወዳድ ነው። በጣም ደስ ይላል። በይ ተጫዎች ተጫዎች በይ እየጠጣሽ። እሺ ለማ ከልጅቷ በደንብ አታጫውታ። አታጫውታት ብናኔ የኛ ኩያ ናት አንተ ኩያ ናት እንጂ ምን አለበት ሰው ምን እንደሰማ። አረ እባክሽ ትንሽ ቆይ። ወይ በእውነት ፋዘር እውነት ነው ቆየው። በጣም ነው ሩቅ ነው የሚሄደው። ነው አዎ አዎ። ወጥ በዚህ የልትሄጂ ነው እንዴ? ሂድ ማዘር እባክሽ። ራት እንብላ አብረን። ሩቅ ነው የሚሄደው። ስራ ይኖራታል እኮ በቃ። ምን እያላችሁ ነው? ብዙ ጊዜ አብረው የኖሩ አይመስሉ? አዎ ሳይኮሽ ምንስ ቢሆን የንጉሱ ልጅ አይደል እኮ። እሺ በቃ እዛው ልምጣ። ስንት ሰዓት ነው አሁን? ለሰርግ ተለዋወጡ። ማሽ ማሽ ሳይ አይ 12 ተኩል። በቃ እሺ እዛው እመጣለሁ። እሺ ሳሚ ቻው ቻው። ጓደኛዬ ነው አለ ገና ምን አይነት ልጅ ነው ይሄ? ምን ማለት ነው በዛሬ ቀን ስልክ አለማንሳት? በቃ ልጅ ነው። ታውቂያለሽ? አዎ። እና አትናገሪም ነበር እንደቀደም?
ይኸውልህ ለዚችኛውም ክፍል ሰው ፈልግልኝ። ችግር የለም ፋሽ ይመጣል። ታዲያ አትዘብ ፈጠን ብለህ ቢቻል ሴተላጤ ቢሆን በጥሩ። ማዘር ግን ወንድ ላጤ ቢሆን አሻል። የለም ሴቷን ብትሆን ልጃችን ትሆናለች። በዚህ ጋር እኔ በዚህ አልገባም። ሂጂና ጥሪው ቶሎ በይ። የቀይ ዳማ መካከለኛ ወፈርም ቀጠንም ያላለች መካከለኛ መልከ መልካም። ታዲያ አትዘግ ቶሎ በል። ፈጠን ብለህ ፈልግ አትዘግ። ኤፍሬም ንጉሱ? አዎ አዎ ነው። አይ መኪና ቆማልቾ አለኩ ቤት ነው ግቢ ግቢ። እንደምን ዋልሽ? መደምደም እባላለሁ። እሱ ግን አንዬ ነው የሚለኝ። እሱ ደግሞ አባቱ ነው። እኔም እሺዬ ነው የሚለኝ። በቃ ተከራይቷል። ለኖር አንድ መስሪያ ቤት ነው የሚሰራው? አዎ አንድ ላይ ነው የሚሰራው። አብሮ መስራት ጥሩ ነው ልጅ። እኔና መደምደምም እኮ መሰረተ ትምህርት ስናስተምር ነው የተገናኘ ነው። ግቢ። በቃ ይህንን ነው የማደርገው። አንተ ልብ ብለህ ተመልከተውም። ይሄ ልብስ አሁን ተሰው ፊት የሚለበስ ነው ወይ? ረገኝ ምን አይነት ነህ አንተስ? ቁልፎ አራምባና ቆቦ ራሱ ጥብቆ አረባ ገብርኤል እንዴት ነውንም ግን ይሄኛው እንግዳ መጥቶልሃል። የፍሬም ቤት ተስተካክሎ ያቀመጫ በግቢ ምን ሰብ ይመጣሽ? መጀመሪያ ተቀመጫ አይቀድምም? ገና አለበስክም። ክፍሬ በላይ የሚጠበቀም እንደው ደግሞ ሸሚዛ አጥረዋል። ቀይረ ጸጉሬ ልታጥቤ ልንቃ። አንቺ ቤቴ ዝርክር ነው አይደል? ሳሎን ቆይኝ አንቺ ታጥቤ እመጣለሁ። እምቢ ምን አለ ፀሐይ የደረሰ ነገር አሁን ቀይ ወጣል የደረሰ በቃ ቶሎ ቤቱን ጨለፈል ይነረሳል ይቁለዋል ለሄድ ሱሪ እንዶታ ልቀይር። ያው አላየ ማን ይጨፈኛል ነው መጣው ቀይር ይወጥ። እሺ ኮፍኑ ባላሰራፍ ያለኝ እጄ ኮልታም ወረቀት ላይ የጣፍናት ልጅ ራሷ አብያት የዲማፍዮች ሰባታ ልብም ብላ ኤፍሬም ብሪ ታይ ጻይ ቻው
እሺ እየመጣሽ ጠይቂኝ መጣለሽ እኔ ምን እንግዲህ እንዴ በቃ እንዴ በሉሽ እንዴ መሄድሽ ነው ለስላሳ እኮ ይዤ መጥቻለሁ እኔ ፋዘር በቃ ባክን መስቶባቸዋል ይሄዱ ቸኩሏል ሌላ ቀን ጠጣልሽ ግድ የለም በጣም አመሰግናለሁ ሌላ ጊዜ መጥቼ ጠጣለሁ በይ እንግዳው ቤትሽ ነው እየመጣሽ ተጫዎች እሺ በጣም እግዚአብሔር ይስጥልኝ እሺ እንቆንጆ እሺ ደህና አደሩ በሉ ማን ይመጣም እኮ ነው እሺ እንታልክ እሺ አንዬ ደህና አደርልኝ እኔ ቆንጆ ደህና አደሩ ሰላም ያድርሳችሁ ይችን እንኳን ወለት ቢያደርግልኝ እስቲ አንድ ጊዜ ገጣን ግን አውቶቡስ እየያዘለባችሁ እንደሆነ አውቃለሁ ግን አንድ አምስት ደቂቃ ቆም ነገር እናውራ እንግዲህ ሁላችሁም እንኳን ደህና መጣችሁልን እንግዲህ እንደምታውቁት በአጠቃላይ የኮምፒውተር አገልግሎት ላለፉት 10 አመታት በጠንካራ ስራ ህብረተሰቡን በማገልገል ላይ የሚገኘው ድርጅታችን በጥቂት ጊዜ ውስጥ በሀገራችን ዙም ያልተስፋፋውን የአውትሶርሲንግ የሶፍትዌር ዲቨሎፕመንት ስራ በሰፊው ለመጀመር እንቅስቃሴ ላይ እንገኛለን። እና ለዚህም ከህንድ ኩባንያ ጋር ስምምነት የደረስን ሲሆን ሰላም ትለምያሽ የቶቹ ወንዶች ናቸው። ወንዶች ኩብስ ጊዜ አይሉ አሳስ ታውቅ ይላሉ። ከሰስ እንታውቅ ካሉ በኋላ እኔ ነግራቸዋለሁ። ተረት አንድ የዋ ምስኪ ጎበስ ጸጉር ልጫ ጺሞች ሲነኩት የሚለሰልሱ እምወደው ወንድ አለ። ልክ ብዬ ተረቱን ሳልጨርስ ይሄዳል። ባችሁ ማስተዋወቅ ከፍ ያለ እስቲ ለወላችሁ ለራሳችሁ አንድ ጊዜ ሞክሩ። ኦኬ እንግዲህ አሁን በየአመቱ እንደምናደርገው ለአመቱ ኮከብ ሰራተኛ ሽልማት የሚሰጥበት ጊዜ ነው። ማን እንዳሸነፈ የዕለቱ የክብር እንግዳ ወደዚህ መጥቶ ይነግሯችኋል። እስቲ የክብር እንግዳን አንድ ጊዜ ሞክ አርጋችሁ ተቀበሉ። ከዚህ ትልቅ ድርጅት የክብር እንግዳ ሆኜ ስለተጋበዝኩኝ በጣም አመሰግናለሁ። የዚህ አመት ኮከብ ተሸላሚ ከ22 ብራንች አቶ ኤፍሬም ንጉሱ። ፕሮጀክቱ ግዙፍ ስለሆነ ተባብረን እንድንሰራው ጥሩ ይመስለኛል። በጣም ደስ ይለናል። እንደውም ከእናንተ ጋር ብንሰራ ጥሩ ይመስለኛል። ከዛ በፊት ግን የወረቀት ጉዳዮች ቢያልቁ ጥሩ ነው። አይ ቲንክ ኤፍሬም እኮ የወረቀት ፍራዎቹን ጨርሷቸዋል። አዎ አርክቴክቸር ፓርቱ አልቋል። ሙሉ ፕሮጀክቱ ለሚቀጥለው ቀጠሮ ይደርሳል። ኦኬ አዎ እንችላለን። አይ ቲንክ ሰኞ ያው አንሰራም። ስራ ቤታችን ዝግ ነው። ማክሰኞ ካላንደር ይዘጋል። ማክሰኞ ካላንደር ይዘጋል። አዎ ይዘጋል። ኦኬ ስለዚህ ከሶስት ቀን በኋላ ዴሞን ማየት እንችላለን ማለት ነው። በጣም አሪፍ ነው። ይቻላል። ደውልላችሁ ማለት እሺ። ቁጥር ስጠኝ ቶሎ በል። ምንድን ነው ደስ ብሎኛል ተውላ ደውል ቃኔ ያናግራችሁ። ይቅርታ
በቃ ወደቀው ለዱኮ አሁን መላላ እንደ ወታረጋለ ግን አቻላ ገሎ አቻላ ሄሎ ሄሎ ሺ አቤት 50 ሺህ ብር ተሸልሙ ሱል ነግራችሁ ጎሽ ሸኔ ልጅ ወሸኔ ልጅ እንኳን ደስ ያለ በል እናትህን ማነጋግራት 50 ሺህ ብር ተሸልሙ ነው ሄሎ ነኒ እንኳን ደስ ያለ የኔ ልጅ እንኳን ደስ ያለ ማዘር እንኳን ደስ አለ ሃልዬ የኔ ቆንጆ እንኳን አብሮ ደስ አለን እሰይ የኔ ልጅ ከሽልማቱ ይልቅ አንቺ አስደስተሽናል በያት እሰይ እሰይ እንኳን ደስ ያለ እሺ እሺ በል ደህና ደሩ ሃልዬንም ተከባከባት ልነግርሽ ነው እሺ ደህና ደሩልኝ ተስፋላቻ ልብ በእግዚአብሔር ሰላም ሲለኝ እንዴት እንደቀፈኝ አይተዋል? ምን ነው አቋለሁ? እ? የት? ምን ነው ተበናለ ነው? የት ነው ተቀው? እኩት ይወደኝ። የተቀደሰችው ኢትዮጵያ ተበክላለች። አሪ በጣም ደርፈና አጎት ገይ ነው እንዴ? ሚስታለው? የት ነው? ይሄ እኮ ታዋቂ ገይ ነው። አረ ይሄ ነገር ይበዛል። የበሬን ዋጋ ማውቀው እኔ ነኝ አንቺ። አንድ ለእስላም አንድ ለክርስቲያን ሁለት ሰንጋ 20 ሺህ ብር ጥሩ። ለሽንኩርት ለዘይት ለመሳሰሉት 10 ሺህ ብር ጥሩ ይሁን። ዋናው ነገር ተረስቶ ማርስ አይ እሱን ጀንበሬ ካገሯ ሁለት ስልቻ ታስመጣልናለች። ደክ በርበሬው ተጽፏል። አረ ይሄ ነገር እየጨመረ ነው። ለምን የፈለግ አይሆንም። ቤቴንም ሸጨ ቢሆን አንድ ልጅ እንድረዋለሁ። ለምን 100 ሺህ ብር አይፈጅም? አጎት ገይ ነው እንዴ? አጎት ገይ ነው እንዴ? ሚስታለው ሚስታለ እኮ ታውቂ ገይ ነው ሃኒ ቆይ አስቀየመሽ እንዴ? ማሜ ምን ሲያደርግ እንደነበር አይተዋል? ምን ደፋር ዱርዬ ነው? አቦታ አብሮ አደገኝማ ዱርዬ አትዩ ሃኒ አንይ እኮ ወረተሽም ተጁሽ እህ አፍንክ ይሄ መነጽሮ ይከበደው ማሚ ሁለተኛ እንደዛ እንዳትልሽ አቦታ አንይ ቆይ ምን አስነክቶሽ ነው ፍቅር ምን ያንከተክትሻል? ጉደታ ብለሽ ጻፍ። ሽሽዬ እየጣፉ እኮ ነው። ቆይ ቆየኝማ 98 ልጅም ተጠራለች። አረጋሽ 99 አረጋሽ 99
ወይዘሮ አረጋሽ ጉደታ። አና አንድ ሰስርተሻል። ምን ይፍሪየ? ዳንቻይነት ቆንጆ ተጫዋች ጥንካራ ስማርት ተሰራም ይችላል ትልቁ ኡስታዝ ምን እንደሆነ ታውቂያለሽ? አላቅም። ምትወደው እንዳለማውቀው ነው። ኤፍሪየ ፍቅር በምርጫ ሆነ እንዴ? አላቅ ግን ቢሆን ፍቅር የመረጠ የሚያገናኝ ቢሆን ነገራንቺ ያለ ምርጡ ነው እንደያገና ስለምን ልሽ ነበር። እኔ ደግሞ ፍቅር ሰው ቢሆን ምን እንደምለምነው ታውቃለህ? ኤፍሬም እንዲሰጠኝ ነው። ኤፍሬም ያ ከተፈጠረ ነው ቆሚኖሮ ያ በራሱ አለም ውስጥ ሚኖሮ አይ አይ አይሆንሽም ልሻል። ፍቅር እኮ ስሜት ነው። ስሜት ደግሞ እውነት ነው። ስለዚህ አይለኝ። እኔ ግን ፈራሁ። አይ ኖ ኤፍሪየ፣ ለውጥ ራሱ በጣም ያስፈራል። አዎ አቶ ንጉሴ። አይሆንም፣ እሱ አይጠራም። ለምን? ልጁን ሲድር የሰፈር ሰው አንድም ሳይቀር ለቅሞ ሲጠራ እኔም ብቻ ለይቶ ይቷል። ይሄ ውሻ አይጥራል፣ እኛ እንጠራዋለን። እሱን ይቆጨው፣ ምን ቸገረ? አይሆንም፣ አይሆንም ብያለሁ። አጠሪ አይቻል። አረ በዘለዳው ጊዮርጊስ እንዴት ነው? አጠሪ ይሄ ልጅ መዳሩ ሳይታይ ምነው አንቺ ልጅ ላይ አማረጥሽበት? ዝም ብለሽ ጻፊ ነው የተባልሽው። ያልተባለ ነገር አታውሪ። Working against me, and gravity wants to bring me down. What do you know? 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 Seriously, what do you know? አንቺ ነው የጻፍኩት። ማለት አንቺ አጠገብ ያለሽ እንዳንቺ አይደለሽ ፈልግ። እሺት ጓደኛ ነው ተወቀ ትርዝር የጻፈ ነገር መነጽርን ሰበርኩባት። ማን ይሄ ደስ ይላታል? እንዴት ፈልገት ለኮምፒውተር ባደረገው ጥሩ ነው። ለግል ሰዎች አይን ሲያዩ ስለማፍር የምደብ ያው እንደም ይጣል ያዩ ማለት ስለኝ አይ ጋስ ሲሪየስሊ አይኑ በጣም ያምር። ከዚህ በኋላ መነጽር ማድረግ ያለብህ ኮምፒውተር ተጠቀም ብቻ ነው። ኦኬ up in my closet when no one's around. I wanna put you into my pocket
Cause you're loud. I wanna drive you into the corner. Kiss you without a sound. I wanna stay this way forever. Sila scholar story sama tesh nebar adu. Det zala. Daddy next thing dey difficult. የጨቀጨቁኝ እንደፈቅረኝ ከሆነ አልሄድም። አፈቅርሻለሁ። ፍቅር የሚነገር አይደለም፣ የሚታይ የሚነካ ነው። የምታፈቅረኝ ከሆነ አሳየኝ እንጂ አትንገረኝ። From the rain and snow, trying to forget, but I won't let go. Looking at a crowded street, listening to my own heartbeat. So many people all around the world, tell me, where do I find someone like you, girl? Take me to your heart, take me to your soul. Give me your hand before I'm old. Show me what lovers haven't got a clue. Show me that wonders can't be true. They say nothing lasts forever. We're only here today. Lovers now or never. Bring me far away. Take me to your heart, take me to your soul. Give me your hand and hold me. Show me what love is, be my guiding star. It's easy, take me to your heart. ሰል እንደምጪ ግን እኮ አላቀም ነበር። ሰል ከኛ በላይ ላሳት ነው ነው ዋላ ስቴት ሰጣሉ። ምንድን ነው ግን የሚያስጨንቅሽ? በህይወትሽ ሁሌስ ስቂ ነው ማለት? የሚስቁን ደስተኛ ነው። እኔ እንደውም ቶሎ ነው የሚከፋው። ባለፈው ሰራተኞቹ ፊት አመናጨኩሻል። ከዛ በኋላ ሰምቶኝ ነበር። በጣም ይቅርታ። በጣም ከፍቶኝ ነበር። ደሞ መጻፍ ይዤ ልመጥቼ እኮ ነው። ከዚህ በኋላ እንዳታ አይደገም። ዛሬ ቤት ስትገባ እናንተ የሳም ስራ እኮ ነው ማድረው። ዛሬ ለምን አደውይላት? አቴጂ ቤት
من አልባቴ ይሆን እንዴ? ከቆሻሻ ጋር ስጪው ነው ድንገት ከተቀማችሁ ያስቀመጥኩት። እስማለ እህ ስራ ተሰራ። እሱ ምንም አላጠፋም። እና እኔ ነኝ የልጁን ጭንቅላት እየበጠበጠች ያለችው ሃና ናት። ጭራሽ ስራ ላሰራ ብላ ባይን አፋርነቱ እየቀለደች እወድሃለሁ ትለዋል። አይ እሱንማ ነግሮኛል እኮ እሱንማ ነግሮኛል። አይ ቢሮን እኮ መዳሪያ አድርገዋለች። እንደው በሞቴ አሁን ምኑ ነው የሚወደደው? ይሄ ልጅ ለራሱ ድንጉጥ ምንም የማያውቅ ልጅ ወንዳታ ነው። ልታሳስተው ፈልጋ ነው እንጂ እንዴ ቢሮን እኮ ጭራሽ ቡና ቤት ነው ያደረገችው። ይሄን እጥፋተኛ ይሄው ኢሜል ምንም መልእክት እኮ የለም። የማይደል እንዴ? አዎ አምጪው። እኔ ብልሽ እንዴት ነው ዘነጥኩ? ሸጋ ነው ለእና ምርጫ ነው ሸጋ ነው ያምራል። ደስ ይላል። ማለፊያ ነው በጣም ያምራል። ስልኬ ነው ያለው። ምን ሆኖ እ ፕሮጀክቱን እየሰራው አድራለሁ ነበር ያለው። ስለ ፕሮጀክቱ ምን ያወራል ነገር? እንዴ ስለ ፕሮጀክቱማ መች ጊዜ ኖራችሁ ታወራላችሁ? እ ስትላላችሁ አይደል እንዴ የምትውሉት? አዎ 10 ደቂቃ አጣችሁ ስለ 10 ሚሊዮን ብር ፕሮጀክት ለማውራት? 10 ደቂቃ ምን አደረኩኝ? ምን አደረኩ? ካረክሹ በኋላ የጎበዙ ልጅ ጭንቅላት በጠበጥሽ። ቀኝ እጄን ያሳጣሽ ቀኝ እጄን አን አዩ ባንቺ ምክንያት ስራ ማርፈድ ስራ ማርፈድ ጀመረ። ታዲያ ምን አደረኩት? ተንጃና ሞኝን መስልሻለን እንዴ? እ እናቃለን እኮ ልጁን እንደምትገፋፊ ጀግንነት ላይ ይመስልሻል? አምጪው በይ። ከመስሪያ ቤት ነው የሚሆነው። ረፍት አለኝ። ሄሎ አንዲ፣ ዘንጭ እየመጣሁልሽ ነው። አንያት በለኝ ደነስ። ሁለተኛ እንዳትደውልልኝ እንዴ። የቀለደች መሆን አለበት። አነሳ እንዴት ሻል? አይ
ኤፍሬም ምን ነው? ምኑ? ፕሮጀክቱ ሰርቼ ልኮ መሳቢያ ውስጥ አድርጌላለሁ። ምስኪኑ ሃኒ ግን በመሃል ቆይሽ ተረጋጋና መፍትሄ እንፈልግ። ቆይሽ ደውልላታል? ስደውል ሰደበች። እኔ አልገባኝም ነበር። ከዛ ስልኳን አጠፋችው። ደም ቢቷት ይል አላቀው ታቋል። አዎ ግን አቦ እንዴት እንደሚሆን አታየውም እንዴ? هاي فاهم قويلان ملات افريمي يقرتا لكفلي ينكركوتن ني ستاسچنق ساي اندمتو داتا لاوقم نبر اطفيتشال افريمي يقرتا شكرا يول maybe i didn't treat you quite as good as i should maybe abushi tilik sam taralinyal ani tilik ayelelo na gin lelat man no naho eh yone sano matto salam yana min tazes yenahna bet no aw antan ya sakkasal አበቀሰች እንዴ? አዎ። ፕሊስ አንዴ ይጠሩልኛል። ማን ልበላት? ኤፍሬም። ኤፍሬም። እሺ ማን ነው ስሙ? ነው ማን ማሶ? እኔ ኤፍሬም ይባላል። ደቆንዶ ሽላለ? ወንድ አልፈልግም ነው ያለች። ኤፍሬም አሏት? ኤፍሬም ብያታለሁ ግን አልፈልግም ነው ያለችህ? ፕሪሰን ለምን አንድ ጊዜ እጂ አላና ነገርኩህ እኮ አልፈልግም ብለሃል ያልኩህ አንዴ እኔ ነገር ፍለጋ ነው የመጣው አልፈልግም ብለሃልች ምን ይላል ይሄ ታይቱ ለምን ነው ታልክሽው እንዴ ኤፍሬም ታይክ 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 ያው ወንድም እንታል ገደልኩ ይያለ ነው አዶ ሶሪ ያ ባሌ የደበረው ሰውዬ ታዲያ ለምንድን ነው የሚገለው? ገና ለገና ስሜን ያጠፋኛል በሚል እኔን ታገር ወጥቶ አሁን ደግሞ አንዱን እናት ያለች ታልገደልኩ ይያለ ነው አይ እሺ ምን ስም ነው ምን ላይ ጣላችሁበት? እሱ ችግር አለበት። ይሄም ችግር ኤፍሬም እሱ ተሴት ግንኙነት ማድረግ አይችልም ስንፈት አለበት። ተይ እንጂ በዚህ የቸገር ታገር ያወጣኝ አሁን ደግሞ ወንድሜን አንዱን እናትልኝ አይት አይት ወድለሽ እንዴ ማለት እንዴ እሺ ፕሮጀክታችንን ኤጀንሲ ወዶታል። ስለዚህ በሰፊው ከመጀመራችን በፊት ከሁለቱ የፌደራል ከተሞች ባንዱ እንደ ፓይለት ፕሮጀክት አድርገን መጀመራለን። ለዚህ ደግሞ አይ ቲንክ ሬድዋ አይዲያል ከተማ ትመስለኛለች።
እና የድሬዳዋ ሎድ ሲሙሌት ለማድረግ አንዳንድ ዳታ ካዘር ማድረግ አለብን። ማሚ ስለዚህ ድሬዳዋ ሄደ አንዳንድ ዳታዎች እኔ አይሁን ድሬዳዋ እኮ ነው አገር አለ ሻውን ደሞ ምን አደረኩ? አቤት አቤት ኤፍሬምዬ እንደምን ዋልክ? ደህና ነው ትዬ ጀምር። እግዚአብሔር ይመስገን ደህና ነህ? ደህና ነኝ ደህና ነኝ። ምን ነው ኤፍሬምዬ ለትግስት የቀለበት ምን ነው ቀረ? እንትን ስራውን እኮ ነው ትዬ ጀምር። አረ ስራ ሆነ ነው? አይ እናት ደሞ አንድ ነገር አጫውታኝ እንደው በጣም ደስ ብሎኛል ኤፍሬምዬ። ምንድነው ትዬ ጀምር? ቆንጅዬ ጓደኛ እንዳለች ስሟን ማን ነበር ያለችኝ? አው ሃና ናንዬ ናት እንዲያለችው። አው እናም ልታገባት ማሰብክን? ኤፍሬምዬ ማሰብ አይደለም ማግባት ነው። በህይወታቸው ያሉ እንዲደሳሰኛቸው እንጂ እኔ ልጅ ሳይ በቃ ትየጀምበለ እንዴ? ይወል እናት መቼም ድግሱን ሰፋ ልታደርጋው አስባለች። በቃ ማሩንም ምን ያስመጣላታለሁ? የኛ ሀገር ማር መቼም ጠጁ እንዳይምሰል። ኤፍሬምዬ እንደው አደረህን። አይዞህ እኔ ልጅ በርታ። አቤት አቤት ኤፍሬምዬ እንዳትጨናነቅ፣ ለስራውም ለስክስታውም አለሁል። ኤፍሬምዬ አደረህን። ጎበዝ እኔ ልጅ እሰይ እግዚአብሔር መጨረሻውን ያሳምርልህ። እሺ ፀሐይ ይወዳታል በእኛ እሷን ደስ ይበላት ብሎ ብታይ ሰለስተኛ ሆኖ እንዴት ተውቦልሽ እንደወጣ እሰይ። አረና ያመነጥሩ ያለ እነዛ ድሪቶ ሹራቦቹ ሸሚዞቹ ያሉ እና እንዴ በዲማው ጊዮርጊስ እንዴት እንደሚያምር በይ ስለሰርጉ ጠይቂው። አረ ይልቅ አንተ ሽማግሌዎቹን አዘጋጅ ባክህ። አይ የሽማግሌዎቹ መች ቸግራል ብለሽ ነው? ልጅቷ እኮ ከበድ ያለች ልጅ ናት። ደህና ደህና ጎላ ጎላ ያሉ ሰዎች ነው ማዘጋጀት ያለብህ። ስለተሽ ሰምሮልሻል። እኔማ እመቤቴ ጃንጥላዋን ይዤ እንደሄድ አብቅታኛለች እኮ። ምን ይሳናታል የኔ እመቤት? ምን ይሳናታል ለውለቷ? ፈንጂ ደህና ዋልክ? እንዴት ዋልክ? ላውራችሁ ፈልጋለሁ። ተቀመጣ ናዝሽ ጋር ደህና ዋልክልኝ? እኔ እሺ ላገባ ነው እንዴ? እንዴ ኤፍሬምዬ፣ ይሄንማ አንተ ነው የምታውቀው። ምን ያውቃለሁ እኔ? ሳላቅ ወይዘሮ ጀንበር ያውቀው የለ? ወይኔ ላገባ ነው አልኳችሁ። አንተ ከወደድካት እሷ ከወደደች ምንድነው ችግሩ? እኔም እኮ ባገባ ደስ ይለኝ ነበር። ታዲያ ምንድነው? ግን አልችልም፣ በሽተኛ ነኝ። ምን ስንፈት አለብኝ? ስንፈት ወሲ። ወይኔ ጉዴ! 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 ለካ ወደ አይደለም። ወይኔ ልጅ! ወይኔ ልጅ! ያለው ነው እንዴ? አሰብኩት አልቀረም፣ የጠረጠርኩት አልቀረም። ወይኔ ወይኔ Maybe I didn't treat you quite as good as I should have. Maybe I አንተ በእድሜ የምትጠፋ አይደለም ወይ? የለችም ሰውዬ። አልፈልግም ብለህ የለም እንዴ? እኔ የምለው ደግሞ መለስ ቀለስ ባታ በዛ ጥሩ ነው። አባቷ ያገኘህ እንደሆነ የገላጋይ ያለህ ነው የሚያስብል። ይኸው ደግሞ እኔ ተጀምር ደረስኩ እንደሆነ ጃርክ የበላው ዱባ ነው የማስመስልህ። ነግሬ ያለው አቦ እንዴት ብዬ እንደምነግራችሁ አላውቅም። ለአራት ዓመታት በሐዋሳ ዩኒቨርሲቲ ትምህርቴን ስማር ባገኘው ትርፍት ጊዜ ወደ ድሬዳዋ ሄጄ ሃናን ሳገኛት ነፍሴን ትረካለች።
እኔ ግን ደቆሪ ልጅ ነኝ። ሷ ደሞ ይደቻቱ ዩኒቨርሲቲ ትምርቲን ሲጨርስ ካህናን ጋር የማይታመን የፍቅር ጊዜ ማሳለፍ ጀመረ። በጣም አፍቅራታለሁ። ሐሙስ ለት ነበር ስራ መቀጠሪ ነግሬያት ዜናውን በደስታ አሳለፍን። ስለመጪው ህይወታችን በስርዓት ተነጋገር ኒካ ማሰር እንዳለብን አወራ። የፍቅር ጥጉ ምንድነው? ሐናን መሬት ባነካት ደስ ይለኝ ነበር። አዝያት ብኖር ለሷ የተባለ ሀዘን ለኔ ቢሆን ለዓለም የተባለ ደስታ ለሷ ቢሆን ይዛነለት። አይኖቿን በስስት እያየው ቤቷ ድረስኳት። ቻው ስትለኝ አልወድም ነበር። ነገ እንገናኝ ነበር እምትለኝ ረጅም ሌሊት እንቅልፍ ሳይወስደኝ ነጋ። በጠዋት አላህ የሰጠኝን ስጦታ ልንከባከብ ወደ ናናን ሰፈር ሄድኩ። በደራሹ ጎርፍ ሰፈሩ በጣም ተረብሿል። የፍቅር ከተማዋ ድሬዳዋ የፍቅረኞች መንገድ የሆነችው ከዚራ ሬሳ በጫኑ አምቡላንሶች ተረብሿል። አቡ የናናን ቤት አልነበረም። ፈለግኳት አጣዋት። ኬን ላምጣት? አበድኩ። ለአመታት የወሰዳትን ወንዝ ያመጣታል ብዬ በሞኝነት ስጠብቅ ነበር። ኬት ላምጣት? አበድኩ። አቡ እኔ የደረሰብኝ አይደረስባችሁ። ድሬዳዋ መቀመጥ አልቻልኩም። ሸገሬ መሸሸጌ ከተማ ሆነች። አላ ላይክስ አይሰጥም። ተፈጥሮም አይሳሳትም። አሁን ህመሜን እየረሳው ህመሜን እየረሳው ትግስተኛ ለመሆን እየሞከርኩ ነው። ደስተኛ ለመሆን አስመስላለሁ። ማስመሰል ህይወት ደግሞ ይሰለቻል። አመሰግናለሁ። መጀመሪያ ወደቀችው ናይሻት ሁሉ መጀመሪያ ነው። እናንተ ማን ቢያቁ አይ አምጪው ጣፍከው ጋሽዬ የጉለሌ ኪዳነ ምህረት ሰክመ ቤት ታምራቷ አንታሳይኛለች። ኤፍሬምዬ እጣ ወጣልኝ። የምን እጣ? የመቤት የኪዳነ ምህረት ጸበል ነገ በጠዋት እንሄዳለን። 18 ቀን ቆይተን ነው እንዴ? ምን ይደም የእናንተ ነኝ ጭንቅላል ታፈዱ እንዴ? የፈለጋችሁት ቃጤን አመለኝ ነው። የትም መልሄድ ምን ማለት ነው? እንዴት አይነት ታምረኛ ጸበል መሰለች። በኋላ እንዳይቆጭ ብዙ ነገር ነው የሚያመልጠ ነገር ይላለው። እንኳን ይሄን ያንተን ቀላሉን ችግር አይደለም ስንት አይነ ስውርን ያፈራች ታምረኛ ጸበል ናት እኮ። እንዳይቆጭ ነግሬ ያለው አለ። ኤፍሬም እንኳን ደስ አለ፣ ፕሮጀክታችን አሸነፈ። ምን አሰብክ ኤፍሬም? ይገባኛል ኤፍሬም። ግን ይኸውልህ ይሄ የማይገኝ እድል ስለሆነ 10 ሚሊዮን ብር። አረ እሺ ኤፍሬም
بقى يدرسان بقى زاري تنيا اش اش بقى ارف بالبا زاري انا نغت متال اش اش يا بات اش بقى انديربشو ارف بالبات اش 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 نغت بقى نك اش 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 يا فريم اش ቸኮላታ መጣለ? አላመጣም ነገ አመጣላለሁ። እሱ ለማን ነው? ለአንድ አለች ቤት? የለኝ። ኧረ አለች። ያው የለውም ታለኝ የለኝ ማለት ነው። ይልቅዬ ሲሄንን ስጠው ብላኛለች። ላይ ነጥራ እንድታጠና ነው መሰለኝ። አቀዋለሁ አስፈልገኝ። እንደማ ፍቅራት እንገሩልኝ። አንተ ገብቼ ስጣ ደስ ይለኝ ነበር። ስጡ እግዚአብሔር ይስጥልኝ። ፍቅር ምላሽ ማይሰጥ ፍቅር አይቀበው። ሀና ትክክል ናት። እኔ በፍራቻና በፍራት ውስጥ ስሜቴን ደብቄ ኖርኩ። ሰው በሽተኛ ነበርኩ። ሀና ደግሞ መድኃኒቴ መዳይ ተናይ ነበር። የሚገርመው ሀናን እንደምወዳት አስቤ በማላውቅባቸው ጊዜያቶች ሁሉ አና ውስጥ የነበረች። ይኸውላችሁ የወረቀት ምፈልጋት ሴት ምርጫ የጻፍኩበት ወረቀት ነው። ሀናን የጻፍኳት ጠንቅን ፈራለሁ። የማጣት የማጣት ይመስለኛል። ልክ ነበራችሁ። እኛ ወንዶች የዓለምን ግማሽ ብቻ ነው የምናየው። ሌላው ግማሽ በሴቶች መሞላት አለበት። አሁን ሀና ለዛሬ እዚህ ስትል እኔ ምለ ፍሬሚ ጸበሉን እንደው ለምን ተላው ልጅ? እሺ ትንሽ ቀን ታገሱኝ ይሻለኛል። አይ የልጅ ነገር ከስራዬ ጋር ይጋጭብኛል ወላ ሀስበ ይሆናል። እንደው ወደዚህ ወደ መተከል አካባቢ ሆኖ አውቂዎች አሉ አሉ። ለስንፈት ታኝኮ የሚተፋንጨት ይሰጣሉ አሉ። እየሳክ ነው እንዴ? እውነቴን እኮ ነው። አዋቂዎች ናቸው። ልጅ የምትፈልጉትን በሙሉ አደርግላችኋለሁ። አሁን ግን አምሮዬ በትክክል እየሰራ አይደለም። ጊዜ ስጡ። በቃ ይሄ ሆነ መጨረሻ። እናትና አባት የሚልሁን ምክር መስማት ተውክ? ይሄ ነው የሚገባልኛ? እሺ
ቤት ጠፍቶ ነው? ጠፍቶኝ አይደለም። ይሄውልህ እኔ ኤፍሬም እባላለሁ። ኦኬ ዮሴፍ። ዮሴፍ? አንተ ያኒ? አዎ ወንድሞ ነኝ። ወንድሞ አይደለም አክስቷ ልጅ ነው። አንተ ባትኖር ኖሮ እኔ አላፈቅራትም ነው። እ? አሁን እናንተ ምናችን ይመሳሰላል? በአንተ ምክንያት ነው እኔ የምሰቃየው። አልገባኝም። ይህም አልገባኝም። ይህን ስጥል መነጽር ነው። ይህ ሰው ጤነኛ ነው ብለህ ነው? የእሱ ጉዳይ ሲያታከተን እኮ ነው የከረመው። ነው አግባቡ። ምን ፈልግ? አይ ፀሐይን ፈልጊያለሁ። ፀሐይ የኛ ነው። አዎ ጓደኛዋ ነኝ። ታውቂዋለሽ? አዎ እናንዬ። ሽዬ አዎ አውቀዋለሁ፣ ጓደኛዬ ነው። ታዲያ በረኩ ተንኳኳል። እንደ ሌባ ስታጮልግ ምን እናርግኛ? ፈርቺ። በል ግባ። አስደነገጥኩ አይደል? ይቅርታ። ቤቱ እንኳ እንግዳ ተቀባይ ነበረ። ሰዎች አይን ሲያዩ ስለማፍር ለምደብቁ ያው እንደውም ይጣል እያዩ መነጽር እንጂ አይሞላልህ ደግሞ ምን ይዘህ መጣህ? ምንም አላመጣሁም። አለች? የለም። ዛሬ እንኳን ጉዳይ ሳይኖርባት አይቀርም። ታሽቀርቅራ ነው የወጣችው። ቸኮላት አመጣለች። ና ግባ። አንተ ደግሞ ያንተን ይሻል የእህትህን ይሻል? አረ ችግር የለውም። አንተማ ተለክፈሃል። ምን ታረግ? አይዞህ፣ ልትገላገላን ነው። ሁለት ቀን ነው የቀራት። ማለት ልትሄድ ነው ወደ አውሮፓ? ማህኒ? አዎ። አይን ህሊናን እንዲያ የሚጋርድ ፍርሃት ነው። ከአንተ ጋር ያሳለፍኳቸው እነዛ ምርጥ ጥቂት የፍቅር ቀናት ህይወቴን ቀይረውታል። እና ፍቅር መሳይታኛለች፣ ግን ሳልጠብቀው መጣ፣ ሳላውቀው ጠፋች። አንዴ ባያት ደስ ይለኝ ነበር። ከሁለት ያጣሁኝ መቀጠል አልፈልግም። ስራዬንም እወደዋለሁ። ለበጎ ነው ብሎ ማለፍ ነው መሰለኝ። እንደምትታለች ናን ይሄ
እንዴ ሃኒ ቤት ጂኮን ነናደው እኔ ቅራቀሞ መሰብሰብ አይደለም እሺ አይደለም ነፋሲሊና ማክሪኮ አባ ቸኮሌት ምናምን ያ አንቸክናል ፎቶውን ወደ ፎቶሾፕ መውሰድ እንዴት ነበር? ታሳይን ትችላለህ? ረሳሁት። በቃ ይኸው ከፍተሽዋል አይደል? ኦልሬዲ ባለፈው ያሳየሁሽ ስቶሎች አሉ። በእነሱ በቃ እሱን አይደለም ያልኩት። እኔ በፎቶሾፕ ወደ አንተ ማስገባት ትችላለህ? ወደ ልብ ቆይቻለሁ ካስገባሁሽ ሰራተኞቹስ? አባረርኳቸው። ክፍሌን? አንተን እንዳለባል። እኔ ከዚህ በኋላ መባረር ፈልግ። አንድ ጊዜ አይንጫ። ብራቮ ሃኒ! ኔትወርኩን አስተካከለችው። ይቅርታ አድርጉልኝ። ስራ ስራ የትስል እናንተ ጉዳይ አበላሽ። ኤፍሬም ከመንገድ ነው ያስኩልህ። አንዴ ስለቷ ከሰመረ 3 አመት ሆኖ አምላካችን ሁሌም ሊመከረን ይፈልጋል። እኛ ጆሮአችንን ከሰጠነው በምን ወደው ሰው በኩል ህይወት ምን እንደሆነ ያስጠናናል ያስተምረናል። አንዴ ለኔ መላኬ ናት አስተማሪ። አንዴ በህይወት የምሳሳላቸውን ቀኖች የምሳሳለትን ህይወት ከምንም በላይ የምታሳሳውን ደሊና ሰጣኛለች። ደሊና አንተን ትመስላለች ይሉኛል። እኔ ግን አናንተን ትመስላለች ሲሉ ደስ ይለኛል። እንዳንዴ አይነት ሰዎች አለማችን ያስፈልጋታል። አንዲ ፈውስ ናት።
عند سكريبت من النجار لما سرعت بثلاي يمدازي درسات من النايت في النجار لاي يهون انرجي ميسات يهون مومنت اسفل لقال كامباس مسمى تكنولوجينا ينيا يتوقع بيان نورو بات اهم ببزو منجد اللي اياد من شاپوينتو يهان برا باقات عمي تغنانيان واجه نيوست يالون مزاقاجتنا لما سرعت بمفل لقم بدن بياقال እኔም ደግሞ እሱ ያለውን ጥረቶች አንዳንድ ነገሮችን ስለማቅ ያው አንዳችን በሌላችን ላይ እምነት ነበር እና እንደዚህ አንድ ስክሪፕት አለኝ እስቲ አይተውና ብሎ ሰጠኝ የመጀመሪያ ቀን እና በሁለተኛው ቀን ተገናኝተን ትዝለኛል ቤተ መንግስት ጀርባ አጥሩ ስር ቁጭ ብለን ነበር ካፌ መድረሱን ላቀቶን ቁጭ ብለን ያወራን ነበር ለረጅም ሰዓት ማለት ነው ምክንያቱም ስክሪፕቱ ላይ ብዙ ሞዳቸው ነገሮች አሉ። እኔ እንድሰራው የሚያደርጉ ነገሮች ለማሳቅ ተብሎ ብቻ ማሳቅ የቧል ተማሳቅ አይነት ፊልም ደጋፊ አይደለም በአጋጣሚ ማለት ነው። ግን ደግሞ እነተኛውን የህይወት ገጽታ ያያሳቁ ማስተማር የሚቻልባቸውን ጽሁፎች ወዳለውና ጥሩ አጋጣሚ ሆኖ ደግሞ ይሄኛው ጽሁፍ እንደዛ ነበር። ከዋጄ ጋር መቀሌ ዩኒቨርሲቲ ነበር እኔ የተማርኩት እሱም እዛ ነበር እና መቀሌ ዩኒቨርሲቲ ነበር የተገናኘ ነው። ከዛ በኋላ የየራሳችን ህይወት ይዞን ተጠፋፋን። ያው አሁንም ውስጣችን ያለና የተጠራንበት ብለን እናምነው ነገር ስለሆነ ፊልም ደግሞ ማባዜ ነው እና እንደገና ተገናኘን። ሌላ የኔ ጓደኛ የሆኑ የሱን ጓደኛውን በሆኑ ሰዎች ተገናኘን። ግን ምን ወደው ይሄ ነውና ምን ማድረግ እንችላለን ይላል እናወራ ነበር። አሁን አልፎስ እና በጣም ደስ ይላል ወደቱን ለማውራት ማለት ነው። ግን በወቅቱ እንደ ማቆም የሚቀልበት ጊዜዎች ነበሩ። ማቆም ይቀላል ብለን የምናምንባቸው ጊዜዎች ነበሩ። ምክንያቱም እኛ ከኛ አቅም ከኛ ፍላጎት ከኛ የመስራት መነሳሳት የበለጠ አስቸጋሪ ነገሮች ይመጡብናል ያጋጠሙን ነበር ማለት ይችላል። ከዛም ውጪ ደግሞ እኔ እንዳጋጣሚ ሁለት ኃላፊነቶችን ነበር የወሰድኩት። ይሄንን ኤፍሬም የሚባለውን ካራክተር ተሰራዋለሁ። ኤፍሬም የሚባለውን ካራክተር እየተጫወትኩት በዚህ ጋር ደግሞ ስለ ፕሮዳክሽኑ አንዳንድ ነገር አስባለሁ። በቃ ለኔ ዩኒቨርሲቲ ነው ትምህርት ቤቴ ነው። ፊልም መስራት በጣም ብዙ ትምህርት ያስገኛል። የልምድ ስራ ነው ፊልም በጣም ብዙ ልምድ ታገኛለህ። ከዛ በኋላ ማሁን ሌላ ፊልም ሰርቻለሁ። በቃ ለሱ ፊልም ይበዳም ኢንፑት ሆነኛል። በቃ ለኔ ያ ልጅ ብቻ አይደለም በቃ በጣም ትምርት ቤቴ ነው። ፊልሙ ያ ልጅ ላንተ ምንድነው ቢባል ዳይሬክተሩ ሊል እንደምችለውላ እኔ የኔ ልጅ ነው ነው ማለት። ምክንያቱ ደግሞ ምንድነው በተለይ እንደኔ ሲያድግ ጥቂት ሰዎች ብቻ የሚያምኑበት ምናልባትም ከሌሎች ሰዎች በላይ እናቱ በጣም የምታምንበት ልጅ ያለ በትምርት ብዙ ጎበዝ ያለ ነበር። ከዛ በኋላ በትምርት ሰዎች ያልፈላቸዋል በሚል ዩኒቨርሲቲ እንዲገባ ከዘጠነኛ ክፍል ጀምሮ ጎበዝ ሆነ። ግን ደግሞ የልቡ ፍላጎት ፊልም መስራት ወደ ኢንጂነሪንግ ትምርት የገባ እና የህይወት ውጣ ወረዷ ዝም ብላ መስክልክልክል ይያለች ለሄደችለት አይነት ሰው ፊልምን ሰርቶ ሲኒማ ላይ ማውጣት ምናልባትም ህልም ነው። ያ ልጅ ፊልም መጀመሪያ ዳይሬክተሩ ዋጄ ነበር የደወለልኝ እና ሸበሌ አግኝቻቸው ሰጡኝ ስክሪፕቱን። ገና ሲያወሩ ያስተዋውቁ ነበር ጥሩ ስራ እንደሚሰሩ። በተለይ ዋጄን በጣም ሲያወራ ነበር ትዝ ይለኛል ዳይሬክተሩ። እና ስክሪፕቱን ገብቼ አነበብኩት በጣም ነበር የወደድኩት። እንደውም አይምሪስት የቀረጽኩት አይነት ነገር ነበር ፊልሙ ሲሰራ። ስክሪፕቱ በልጦብኛል አይምሪስት የቀረጽኩት ነገር ይበልጥ ነበር ፊልሙ ከመሰራቱ ውጪ ማለት ነው። እና ብዙ ነገሮች ነበሩ ሊሰሩ የነበሩት ነገሮች አልተመቻቹ መሰለኝ ያልነበሩ ነገሮች እንጂ በጣም ወድጀው ነበር ስክሪፕቱን። ያ ልጅ ላይ ጆን ላርግበት ሻልኩት ምክንያት ጓደኞቼ ፕሮፖዝ አደረጉ ካስት እንድደረግ ወይ ደግሞ ተጠቆሙ ለዳይሬክተሩ። ከዛ በኋላ ዳይሬክተሩ መጥቷል መሰራል መሰለው ነበር
ምክንያቱም ካራክተሩ በጣም ቀጭቃጃና ወይም አክቲቭ የሚባል ከጸባይ ነው በድርጊቱም በንግግሩም በባክዋኑ ማለት ነው። ከዛ በኋላ ስክሪፕቱን አንብቤው በተለይ በመጀመሪያ ንባቤ እኔም ትንሽ ይከብደኛል ብዬ ያስቤ ነበር። ምክንያቱም ከዚህ በፊት በነበሩኝ የፊልም ኤክስፒሪየንሶች እንደዚህ አይነት ካራክተር አልገጠመኝም። በጣም ካልም የሆኑ ካራክተሮች ነው ሰራቸው የነበሩትና ትንሽ ይከብደኛል ብዬ ያስቤ ነበር። ግን ዳይሬክተሩ አይ ቲንክ ደስተኛ ነው። እኔም ደስ ብሎኝ ስለሰራው አይ ቲንክ ደስተኛ ሰው እሱም ደስተኛ ሆናል ብዬ አስባለሁ። ወደዚህ ፊልም ጆይን ያደረኩት በዚህ ፊልም ላይ መሐመድ ሆኖ በሚሰራው በሄኔው ከአማካኝነት ነው። እና እንደ ድንገት ነበር ወደዚህ ፊልም የመጣሁት። ከመጣሁም በኋላ ያው የተሰጠኝ ካራክተር የፀሐይን ካራክተር ነበር። ወስጄ ስክሪፕቱን ካነበብኩት በኋላ በእውነት በጣም ወደድኳት ፀሐይን እና በጣም ደስ ብሎኝ ነው የተጫወትኩት። ካራክተሯን ለመምሰል ብዬ የሆኑ ትልቅ ሴት መምሰል ፈልጌ ነበር። አሁን ካለሁበት ስታይል ጸጉር ስታይል ለመለወጥ ሞከርኩኝ። ቢሮ ሰራተኛ ለመምሰል ሞክሬ ነበር እና አንዳንድ ኮምፕሌኖች ነበሩት። ፊልሙ ጸጉር አርቲፊሻል መሆኑ ያስታውቃል እና የሚሉት ኮምፕሌኖች ነበሩት። ግን ከእንትን አንጻር ነው ላይክ ካራክተሯን ሞር አሪፍ ለማድረግ ከሞከርኩት አንጻር ነው። ያለ ሲሰራ የከበደኝ ነገር ቢኖር ትራንስፖርቴሽን ነው። በጣም ሩቅ ነበረ ወይ እኔ ሰፈር በጣም ሩቅ ስለሆነ ይሆናል አላውቅም። እና ትራንስፖርት በጣም ይቸገር ነበረ። ማታ ማታ እርሊ አያልቅም ፊልሙ እንደተባለው፣ ሁሌ ቀረጻ በተባለው ጊዜ አያልቅም፣ ያልሆነ ሰዓት ላይ ያልቃል። እና እንደዚህ አንዳንድ የሚያሳስቡ ነገሮች ነበሩት። ሌላ ቻሌንጅ ያደረገኝ ነገር የለም። ብዙ ከባድ ነገር አልነበረም። እንግዲህ እኔ እንትን ከተዋወቅን በኋላ ከዳይሬክተሩ ጋር እሱ እምነት ነበረው፣ እኔ ደግሞ በራሴ እምነት አጣውኝ የመጀመሪያዎቹ ንባቢዎች አካባቢ ላይ እና ከእሱ ጋር እየተላመድን ስንመጣ እኔም ስክሪፕቱን በተደጋጋሚ ሳነበው በራሴ እምነት አደረብኝ። ከካራክተሩ ጋር መጋባት ጀመርኩኝ። ከዛ አናላይዝ ማድረግ ጀመርኩኝ እና ፍርሃት ነበረኝ። በትክክል ፐርፎርም አደርገዋለሁ ወይ ይህን ካራክተር የሚለው ፍርሃት ነበር። ማለት አጋጣሚ እዛ ላይ የነበረው ነገር ብዙም መጥፎ ነገሮች አልነበሩም። የገጠሙን አስቸጋሪ ነገሮች አልነበሩም። ግን እንደ ምሳሌ ማነሳው ልክ ለቀረጻው ከተዘጋጀን ከሄድን በኋላ እዛው የቀረጻው የሚካሄድበት ቦታ ላይ ነበረ ለሳምንታት የቆየ ነው ቆይተን መስራት ያለብን እና ሄደን ውለን ሁሉ ነገር እንትን ተብሎ በማታ ሲን ለመጀመር ቀረጻውን ልናደርግ ስንል አስታውሳለሁ፣ የግድግዳው ቀለም ከካሜራው ጋር አይደርተው ሲቀባ ያደረውን በጭራሽ አረሳው እና ከባድ ነገር ብዬ እንደ ትዝታ ማነሳው እሱን ነው። ያ ልጅ ፕሮዳክሽን ላይ ከነበሩ ጥሩ ነገሮች ብዙ ክሮዎቹ ደስ ይላሉ። በጣም ፍሬንድሊ ነበሩ ሁሉም። ስፔሻሊ ምሳ ሰዓት ያለች ሞመንት ስራው ከተቀረጸ በኋላ ምሳ ሰዓት ላይ የሚወሩ ቫራይቲ ያላቸው ሰዎች ስለነበሩ ሲወሩ የነበሩ ነገሮች እንደገና እኔ የለመድኩት ነገር አለ ላይክ ከኔ ኩዮች ጋር የማገኘው ነገር እና ከነሱ ጋር የማገኘው ነገር በጣም ቶታሊ ዲፍረንት ነበር ለእኔ እና ብዙ ጥሩ ነገሮች አግኝቻለሁ ብዬ አስባለሁ። ሲቀጥል ኢቭን የዳይሬክቲንጉና የአሰራሩ ሁኔታ ፊልሙ ላይ ብዙ አክተሮች በመሳተፍም አንዱ ለእኔ ለየት ያለው ፊልም ይሄ ነው። ላይክ ብዙ ፊልሞች ላይ ትንሽ ቁጥብ እንሆናለን ወይ አክተሮች፣ እዚህ ጋር ግን በጣም ቫራይቲ ነበረ፣ ሰው ነበረ፣ በጣም ብዙ ሰው ነበረው እና ብቻ የተለየ ኤክስፒሪየንስ አግኝቼበታለሁ ብዬ አስባለሁ። ለየት ያለ ነገር የወሰድኩት ፊልሙ ላይ ሞር ላይክ ወይ ዳይሬክተሩ በጣም ስለተመቸኝና ስለወደድኩት ይሆናል አላቅም፣
አንዳንድ ነገሮችን የራሴን ፊልም መስራት አስባለሁ እና እሱ የሚሰጡኝ አንዳንድ ነገሮች ነበሩ። አጭር ሆነው የሚናገራቸው ነገሮች ግን ፖይንት ያላቸው ነገሮች ሪያላይዝ እንዳደርግ የሚያደርጉ ነገሮችን ሲነግረኝ ነበር። ኢቭን ዘ ዌይ ከሰዎች ጋር ያለው ኮሚኒኬሽን ነገሮችን እንዴት ሲምፕል ያደረገ ሰው ኮምፎርታብል የሚያደርግበት መንገድ በጣም ወድጀዋለሁ። ሞር ከምንም በላይ ከዳይሬክተሩ ብዙ ተምሬያለሁ። ቀጥሎ ደግሞ ከአብሮኝ ከሰራው ካራክተር የመጀመሪያው አይመስልም በደንብ ያሰራኝ ነበር እኔንም እና ካራክተሩን በደንብ ፊል እንዳደረገው አርጎኛል። ኤፍሬምን ሆነ የሰራው ማለት ነው ሃኒባል። ክሮቹንም አላቃቸው ነበር የካሜራ ክሮቹንም በያ ልጅ ነው የተዋወቅኳቸው። አሁን በተለይ ትልቅ ደረጃ ደርሰዋል፣ ብዙ ጥሩ ነገሮች እየሰሩ ነው። በቃ ማስታወሰኝ ነው። ሳንቶስ ለፊልም ኢንዱስትሪው አዲስ እንደመሆኑ ማለት በጣም በአጥጋቢ መልኩ ይሰራዋል የሚል እምነት አልነበረኝም መጀመሪያ ያየሁት ጊዜ እና ምን አለ እኔ በሰራሁት የሚል ጉጉት ነበረኝ። እኔ ማሜን እሰራዋለሁ ብዬ እንዳልነበረኝ እምነት ሁሉ ማለት ነው። ከዛ በኋላ በቃ በቀረጻ ወቅት እሱ ላይ የሚያቸውን ለውጦች በጣም አስገራሚ ነበሩ። በተለይ ሎኬሽን ላይ በቀረጻ ወቅት የነበሩት ሁኔታዎች ማለት ነው። በደንብ ነበር ካራክተር ውስጥ የሚገባው። በደንብ ነበር ከኛ ጋር በተለይ ይሰጠን ነበር በደንብ ስሜቶችን እንድናቀብለው እንቀባበል ነበርና እሱ ነገር በጣም አስገራሚ ነበርና እንኳን አልሰራሁትም እንደሱ አልሰራውም ብዬ ነው እንትን ያልኩትና ከዛ በተረፈ አንድ ይሄን ቻሌንጅ ይሄን ሁኔታ ማየቴ፣ ሁለተኛ ደግሞ በተለይም በቃ ለኔ አዲስ እንደ አዲስ እንደ ካራክተር አዲስ ቴስት መምጣቱ ለኔ በጣም ይሄ ነው ለኔ እንደ ይዞልኝ እንደመጣው እንደ ድል ወይ ደግሞ እንደ ሰክሰስ ማየው ነበር። ከፊልሙ ያገኘሁት ነገር ከፊልሙ ከሚባል ከፀሐይ ያገኘሁት ነገር ቫራይቲ ነው። ማለት ከሌሎች ፊልሞች ፀሐይ ለኔ በጣም የተለየች ነች። ጠቋሚ ካራክተር ነች። ማለት የገጠሩን ሴቶች በጣም የምታነቃቃ የተማረ ብቻ ሳይሆን ያልተማረም ከተማረ በላይ ብዙ ነገሮችን ቀድሞ የሚያውቅ ማለት እወቅ ያለው እንደሚባለው አይነት ነገር ነው ለኔ ፀሐይ። በጣም አስተዋይ፣ በጣም ጠንካራ ሴት ነች። ከዛም በተረፈ እዛ ቤተሰብ እዛ የነበራት ሚና እንደ ሰራተኛ አልነበረ፣ እንደ ቤተሰብ ነበር። እና በጣም የሚገርም በቃ በጣም በፍቅር የምወዳት በጣም ለየት ያለ ነገር ያየሁባት ካራክተር ነች ለኔ ከዚህ ፊልም ያገኘሁት። ከሌሎቹ ትለያለች፣ አክሰንቷም ባህል በቃ የመጣችበት መንገድ ሁሉ ይለያል ከመጀመሪያ ፊልሞች ማለት ነው። ከሁሉ በላይ ይህንን የፊልም ፍቅር በውስጤ የከተተን እግዚአብሔርና ውስጤ ከቶ ደግሞ እንድሰራ ያደረገኝን ፈጣሪ በጣም ላመሰግን እፈልጋለሁ። ከምንም በላይ ከዳሪ በህይወት የሌለችው ይህን ፊልምም መታሰቢያነቱን ምሰጣት ለእናቴ ለወይዘሮ መድህን በእኔ ላይ ለነበራት እምነት፣ ምንም እንኳ ይህን ፊልም ሰርቼ እሷ በህይወት ኑራ ባታየውም መንፈሷን እንዳስደሰትኩትና በእኔ እንደኮራች የሚሰማኝ አይነት እምነት በዚህ እንደዚህ አይነት እምነትም ያለኝ ሰው ነኝና ሁሉም ጋር ችግር አለ፣ የእውቀት ችግር አለ። ሁሉም ኤሪያ ላይ ዳይሬክቲንግ ላይም ፕሮዳክሽን ላይም በጣም ግን ትልቅ ችግር አለ ብዬ በግሌ የማምነው ፕሮዲሰሮች ላይ ነው። ፕሮዲሰር የአርትና የቢዝነስ ኮንሰፕት ያለው ሰው ነው ፕሮዲሰር መሆን የሚችለው እና አይቶ ፖቴንሽያል አንድ ስክሪፕት ማደግ ይችላል አንድ እና ሰው ጋር መድረስ ይችላል ከቢዝነሱ አንግል ከብዙ ነገሮች ይሄን አይቶ መናገር የሚችል ሰው ፕሮዲሰር ይባላል። እና ይሄ የእነዚህ ሰዎች እጥረት አለ። እንግዲህ አንድ ሶስት አራት ካስት ምናምን ምናምን የመረጥኳቸው እኔ ነኝ ሄኖክን እስካገኝ ድረስ ማለት ነው። በጣም ጎበዝ ካስት ማድረግ የሚችል ልጅ ነው። በጣም ጎበዝ ታለንትድ ነው። በቃ ካስት ማድረግ ላይ ሰጀስት ማድረግ ሰው ይችላል። በጣም ከባዱ ፓርት የሚመስለኝ ለኔም ፐርሰናሊ እንደ ዳይሬክተር ሳንቶስን የፍሬም ካራክተር እንዲሰራ ማድረግ ነው ከባዱ ፓርት። የመጀመሪያ ስራው ነው፣ ሰርቶ አያውቅም። እሱን ሼፕ ማድረግ ወደ ካራክተሩ ማምጣት
እሱ ነበር ከባዱ ፓርት። የፍሬምን ካራክተር ሳንቶስ እንደሚሰራው ካወቀው በኋላ ነው ሄኖክን ካገኘው በኋላ ነገሮች በጣም ቀላል ነበር። ሄኖክ በጣም ይረዳኝ። በዚህ አጋጣሚ ነው በጣም ነው ማመሰግነው። እግዚአብሔር ይመስገን። ከማንም በላይ እግዚአብሔርን በጣም አመሰግናለሁ። ቤተሰቦቼ፣ ጓደኞቼ